ጴጥሮሳውያኑ ኧረ ተው አንተ ሰው ስሸሽ አታባረኝ፣ አንተም አበዛኸው እኔንም መረረኝ ይላል ያገሬ ሰው ሆዱን ሆድ ሲብሰው። ደዌያችሁን ታሞ ለእናንተ ሲል ደክሞ ልክ እንደ ክርስቶስ በሞቱ እያዳነ የእናንተን ሰቆቃ ራሱ እያዘነ በሕይወቱ ክብር የእናንተን ቤተሰብ ውጭ ባስተማረ በውስኪ ስትነፍሱ ጥርኝ ውሃ እያጣ ጉረሮ ባረረ በክቡር አጥንቱ አገርን ባጠረ ከገበሮ ቁድጓድ ዝንታለም በኖረ የሰሜን ዋልታ ምን አጠፋና ነው በጥይት ያረረ። ለሱ ሞት ይገባል ለውለታው መልሱ ከቶ ይህ ነበረ። ሰው መሳይ ባህሪያችሁ እንዴት ወደ አውሬነት ድንገት ተቀየረ? ኢትዮጵያን የሚያህል ወገንና ዘመድ ሀብት እንዳልነበረው የሰሜኑን ጀግና ቀበሮ ይቅበረው፣ አሞራ ይቅበረው። አገርን በመግደል በአመፃ ደንድኖ በሰው ደምና አጥንት ሞራ ተሸፍኖ ባይገባችሁ እንጂ ልባችሁ ተደፍኖ ለእናንተ ነበረ የኖረውም ያለው እንዳልሆነ ሆኖ። ታዲያ ምን አጠፋ? ታዲያ ምን በደለ? የክፉ ቀን ደራሽ ደመላሽ ነኝ ባለ በጊዜያችን መርዞች በቃይሎች ተንኮል እንዴት ተገደለ? የሰሜኑ አንበሳ ብረት የነበሩ ክንዶቹ የዛሉት ሰብል ሲሰበስብ ሲያገለግል ውሎ ጎኑን ያሳረፋት ስላመናችሁ ነው ሰዎች መስላችሁት። የትህነግ ጴጥሮሶች ውለታ ይሉኝታ የሚባለውን ሀብት ቃሉን የማታውቁት ዶሮ እስኪ ጮህ ድረስ የሀገራችንን ሕዝብ ስንት ጊዜ ትክዱት? ክህደት ጀምሩ ገና እንጭጭ ሳላችሁ ግግሃት የሚባል ፓርቲ የፈጠሩ የሰፈራችሁን ልጆች አታላችሁ ሌሊት አርዳችሁ ነው ደም የለመዳችሁ። የዋሁን ንጹሑን የአገራችሁን ልጭ ዳ እያረጋችሁ ተራራ የሚያክለው ግዙፍ ኃጢአታችሁ ይሰራ ይመስሏችሁ በደነዛ አእምሮ በጎፈየ ስሌት በእናንተው ሚዛን ላይ ሁሉንም ሰፍራችሁ ህዝቡ እውነት የሌለው ህዝቡ እውቀት የሌለው የዋህ ነው ብላችሁ አርዳችሁ ቀጥፋችሁ ላጠፋችሁ ሰው ሐውልት ማቆማችሁ ምስክር እኮ ነው ለርካሽ ግብራችሁ ለብስናት ነውራችሁ። ኧረ ተው አንተ ሰው ስሸሽ አታባረኝ፣ አንተማ በዛኸው እኔንም መረረኝ ይላል ያገሬ ሰው ሆዱን ሆድ ሲብሰው። እህስ ጴጥሮሶቹ ሀየሎ ማርያን ማን ነው የገደለው? ማን ነው ፊልም የሰራ የሐውዜንን ምስኪን ማን ነው የበደለው? ክንፈን ምን ዋጠው አራጁ አሳራጁ ዛሬ የት ነው ያለው? ደጉን የትግራይ ህዝብ ሊያልፍልህ ነው በሚል ተስፋ ደልላችሁ ከሳቱ ማግዳችሁ ጧሪና ቀባሪ ልጅ አሳጥታችሁ እናንተ በደሙ እየታጠባችሁ ውስኪ እያቀራችሁ ከቁንጣኑ ብዛት እያቀረሻችሁ እሱ ግን ውሃ እንኳ እንዳይጠጣ አርጋችሁ ዶሮ ሳይጮህ በፊት የትግራይን ምስኪን ስንት ጊዜ ካዳችሁ? አንዱን አታላችሁ ሌላውን ገድላችሁ ለስልጣን ስትበቁ በቋንቋና በዘር አገር እንዳክርማ ስትሰነጥቁ በጨቀየ ምግባር ስትወድቁ ስትነጥቁ አገር ስትሸጡ አገር ስትሰርቁ በእምነትና ብሔር ወንድማማቹን ህዝብ ስታቀጣቅጡ ስትንበላጠጡ አለወቅ ስትቀብጡ የሰው ዘር ዘርፋችሁ በሰው ስትሸቅጡ ስትበሻቀጡ እንደ ቆሪጥ ግብር የሕፃናትን ደም በይፋ ስትጠጡ ምድሪቱ ጠባችሁ ሲጠፋችሁ ቅጡ የሕዝብን ባኮ ነው ጠርጎ የጣላችሁ ከድጥ ወደ ማጡ። ሕዝብ ጴጥሮሶቹ በግፍ ገድላችሁት በቁሙ ቀብራችሁ በመጸጸት ፋንታ ልክ እንደ ንብረቱ ታሪኩን ዘርፋችሁ የሰሜኑ ጀግና ከእኛ ጋር ሲሯል ስትሉ ደፍራችሁ ዶሮ እስኪጮህ ድረስ ትንቢቱ እስኪፈጸም እስኪታይ ጉዳችሁ ኢትዮጵያና ህዝቧን ስንጊዜ ካዳችሁ። በደኖ አርባ ጉጉ ጉራ ፈርዳ ታሞ ጉጅና ማይካድራ ቤንሻንጉል ጋሞ አርሲ ሻሸመኔ ወለጋ መተከል ሀረር አባዝሞ በግፍ የታረዱት ንጹሐን ወገኖች ደማቸው ይጩሃል ሲኦል ሳይጨምርህ መቼ ይለቅሃል? እመነኝ ጴጥሮሱ እመነኝ ጴጥሮሱ የካድካቸው ጀግኖች የሞቱ መስሎሃል? መቃብር ፈንቅለው ያው ደርሰው ባህል ስልም ሆነ አንቀው የጠጣኸውን ደም ገና ያስተፉሃል። አዎ ባረመኔ ድርጊት ያረድካቸው ሴቶች ከወንጀል የጸዱ በቀላልቦ ልጆች የካድካቸው ጓዶች ደማቸው አይቀርም አፈር ሳትገባ ሳይግጥህ አሞራ ድንጋይ ጭንቅላትህ ብትንትኑ ወጦ ሳይበን እንዳቧራ። አዎ አዎ ትውልዱ ሁሉ ይየው ብሽቅጡን ግብርህን ዓለም ይመልከተው ገደልሁት ያልከው ሰው በክብር ይነሳል ይልቅ የውሻ ሞት ትሞታለህ አንተው። እንደ ሳዳም ሁሴን ልክ እንደ ጋዳፊ ሲኦል ትገባለህ አንት መልቲ ቀጣፊ።